السلام عليكم ورحمة الله وبركاته. ودي تكبرات شيء مكيس كاروش. يا برد سلون أنا. يكر تاسلا تشفافكم. أنقديش زاري يا من الملكة. وين دمو يزاري وبلوك فيديوهات شيء ميهنا. ترك. يا الله كمريت من كات كاتو بوهلا أنقدي. ترى كأقطع زاري. ملو بملو. باي بانيون ألف ألفو. وليلوش كتموش كجبة بيت تللك أنا برباع شو كتموش. ألف ألفو. على مريت من كات كاتو. ነገር ግን ከሌላው ቀን አንፃር ዛሬ በጣም ተረጋግቷል። ምን ይመስላል ሌሎች ከተሞች ላይ ያለው ነገር በመረጋጋቱ ኢስታንቡል ላይ ያለው እንቅስቃሴ ምን ይመስላል የሚለውን እንግዲህ ብሎግ የምናደርግ ይሆናል ማለት ነው። እንደምትመለከቱት መኪናዎች እየተንቀሳቀሱ ነው። ይቅርታ ተፈጥሮ ነው ምን ማድረግ አልችልም። እና ከዚህ በተጨማሪ ደግሞ ሞል ውስጥ ያለው እንቅስቃሴስ ምን ይመስላል የሚለውን እንመለከታለን ማለት ነው። ቪዲዮ ላይክ ሼር ሰብስክራይብ ማድረግ እንዳትዘነጉ። አሁን ወደ ስፖርት ቤት እየኩኝ ነው። ወደ ጂ ስፖርት ቤታችንን ማሳያችኋለሁ። ይመቻችሁ። ከውጭ ወደ ሞል ገብተናል። አምነይደበት ስፖርት ቤት ማክፊት ማክፊት ነው የምንሄደው። ከዛ በተጨማሪ እንግዲህ ሞል ላይ በትንሹም ቢሆን እንቅስቃሴ አለ። ምናምን ሰዎች እየተንቀሳቀሱ ነው። I am a little bit of a problem. እና ይሄንን ይመስላል ማለት ነው። እንግዲህ ወደ ተከታታይ እሺ፣ ውስጥ ያለውን ደግሞ ስፖርት ቤት ያለውን ሁኔታ የማሳያችሁ ሆነ። ከዛ በተጨማሪ ሙሉ ሙሉ ላሳያችሁ። ሜቢ እንቅስቃሴው ማየት ከፈለጋችሁ ላይክ ዱአችሁ ሰርቻል ትላል። ዱአ ያደረጋችሁት ተቀባይነት አግኝቷል ትላል። የምር ያለው ነገር ይሄንን ይመስላል። አንድ ጊዜ ላሳያችሁ ሃይላይት በድጋሚ ውድ የተከበራችሁ ኤምቴስ ካሬጅ ትላል። ካልጮኩኝ በስተቀር ብርዱ አይተውኝም። ለማንኛውም እንግዲህ ከስፖርት ቤት እየወጣኝ ነው። ስፖርት ቤት በእውነቱ ልቀርጽላችሁ አስቤ ነበር ቪዲዮ ማለት ነው። ነገር ግን ያልቀረጽኩላችሁ ምክንያቱ ስፖርት ቤት የሆነ ልጅ ብረት ወርቆበት ደምቶ ምናምን ስፖርት ቤቱ ወክምክም ብሎ ነበር። በጣም ደስ የሚለውና በጣም የገረመኝ ነገር ነው። ከዚህ በፊት አይቼ አላውቅም በነገራችን ላይ ማክፊት ብቻ ገና እያየሁ ነው። እዛው ስፖርት ቤት ውስጥ ለኢመርጀንሲ ኪት አለ። ከዛ በተጨማሪ ነርሶች አሉ፣ ሁለት ነርሶች ማለት ነው። እና እንደደማ እዛው እነሱ አከሙት ምናምን ምናምን ስፖርት ቤት ውክብክብ ሲል በዛ መሀል ነው መቅረጹ ምናምን። ትንሽ እኔ ሼመኛ ነኝ ታውቃላችሁ፣ ሼም ያዘኝ መቅረጹና እንደዛ ሆኖ ሳልቀርጽላችሁ ወጥቻለሁ። ነገር ግን ብታዩት ኖሩ ማለት ፕራውድ ትሆኑብኝ ነበር ትላለህ። ምክንያቱም ባለፈው ሰሞኑን አክቹዋሊ እያየሁ ነበረ ቲክቶክ ላይ የኢትዮጵያ ወንዶች፣ የኤርትራ ወንዶች፣ የሶማሌ ወንዶች እግራቸው ምንድነው ቅጥነቱ እየተባለ እየታማ ነበር። በዛ ንዴት በዛ በንዴት መንፈስ ተንስቼ እግር ነው የሰራሁት። አሁን እንዴት እየሄድኩኝ እንዳለ አልገባችም። ወክ የምርስ እግሬ በቃ የእግር እውነትም አንሰራም እኛ ኢትዮጵያኖች። አሁን ከኢትዮጵያዊነት ስላለ ላፈነግጥ ነው እግር ሰርቻለሁ። አንዷ ምንድን ነው ያለች የኢትዮጵያ ወንዶች ሆነ ኮት በታይት ነው የሚመስሉት አለች። ከላይ እንዲህ አፍጠው ከስራ ያን ለማስተካከል እንግዲህ እየጠረው። በነገራችን ላይ የኔ እግሬ ቀጭን ነው፣ ያ ኢትዮጵያዊ አይደለኝ። እሱ ለመቅረፍ እየሰራው ነበረ። እንኳንም አላሳየኋችሁ፣ ምክንያቱም ብዙ የሚያጸሉ ነገሮች ምናምን ስጮህ ምናምን ትሰሙ ነበረ። እና በሌላ ጊዜ እግሬ ጥሩ ሲሆን መሰለኝ ሲስተካከል ያኔ በሰፊው እንግዲህ ሌላ ፕሮግራም ይዘን ስፖርት ቤት
አንድ ቪዲዮ ሰራላችኋለሁ ማለት ነው። እኔ አሁን እንግዲህ ቅዝቃዜ ነው ዝናቡ ይሄ ምኑ ምኑ ሁሉ ነገር ያስጠላል። እኔ መስራት ማለት ነው። ሌላ ነገር ካለ እንግዲህ አዲስ ነገር ደግሞ የምንመለከት ይሆናል። እየበረደ ስለሆነ ለሸባብን ይመቻል።